እንደምን አመሻችኋል። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 ይዘን ቀርበናል። የቢዝነስ እና የስፖርት ዘገባዎች ኖርማል ሀብታሙ ካሴ ለስፖርት ዘገባ ሆናቸው ታይ ደግሞ የቢዝነስ ዘገባዎችን ይዘውላችሁ ይቀርባሉ። እንደተለመደው ቀዳሚ የምናደርገው አርዕስተ ዜናውን ነው። የ2014 ዓመተ ምህረት 12ኛ ክፍል መልቀቂያ ብሔራዊ ፈተና ለመስጠት የቅድመ ዝግጅት ስራዎች መጠናቀቃቸውን ትምህርት ሚኒስቴር አስታወቀም። ከውጭ የዜና ምንጭ የአልሸባብ ከፍተኛ አመራር የሆነው አብዱላሂ ናድር በተወሰደበት የድሮን ጥቃት መገደሉን የሶማሊያ መንግስት ገለጸ። በቢዝነስ ዘገባችን ደግሞ በደቡብ ክልል ያሉ የቱሪስት መስህብ ስፍራዎችን በማልማት ከዘርፉ የሚገኙ ገቢ ለማሳደግ እየተሰራ እንደሚገኝ የክልሉ ባህልና ቱሪዝም ቢሮ አስታወቀ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ ሁናቸው እመለሳለሁ። አብራችሁ በስፖርት ዘገባችን ደግሞ በኢትዮጵያ ፕሪሚየር ሊግ ዛሬ በተደረጉ ጨዋታዎች ፋሲል ከነማና መቻል ስፖርት ክለብ ተጋጣሚዎቻቸውን አሸንፈዋል። ይህንና ሌሎች የስፖርት ዘገባዎችን ካፍታ ቆይታ በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። አብራችሁን ቆዩ። ኢቲቪ ዜና 57ን በመምራት ተመስገን በየነ አጫጭር ዜናዎች እነሆ። ህብረተሰቡ በመላ ሀገሪቱ የተከበሩ የአደባባይ በዓላት በሰላም እንዲጠናቀቁ ላበረከተው ጉልህ አስተዋጽኦ የጸጥታና ደህንነት የጋራ ግብረ ኃይል ምስጋናውን አቀረበ። ግብረ ኃይሉ በሰጠው መግለጫ በመስቀል ደመራ በዓልና በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ ሁከትና ብጥብጥ በመፍጠር ወደ ሀገራዊ ቀውስ እንዲሸጋገር በአሸባሪዎች ሴራዎች ሲጠነሰሱ እንደነበር አስታውቆ፣ ነገር ግን ህብረተሰቡ በየአካባቢው የሚያስተውላቸውን አጠራጣሪ ነገሮች በተመለከተ ለጸጥታና ደህንነት አካላት ጥቆማ በመስጠቱ እንዲሁም በአደባባይ በዓላቱም ላይ የተመደቡ የተለያዩ የህዝብ አደረጃጀቶች ከጸጥታ አካላት ጋር በመቀናጀት እገዛ በማድረጋቸው በመላ ሀገሪቱ የተከበሩት የአደባባይ በዓላት ፍጹም ሰላማዊ ድባብ የሰፈነባቸው ሆነው ተጠናቀዋል። በተለያዩ ግንባሮች ሽንፈት የተከናነቡ አሸባሪዎችና ተባባሪዎቻቸው በአደባባይ በዓላቱ ላይ የሽብር ጥቃት ለመፈጸም ዝግጅት እንዳላቸው በጸጥታና ደህንነት አካላት በመታወቁ ክትትል ሲደረግ እንደነበርና በቂ መረጃና ማስረጃዎችም ከተሰበሰቡ በኋላ የህወሓት የሸኔና የአይኤስ የሽብር ቡድን አባላት ጥቃት ለመፈጸም ካዘጋጇቸው የጦር መሳሪያዎች ጋር በቁጥጥር ስር እንዲውሉ መደረጉን ግብረ ኃይሉ አስታውቋል። በየትኛውም የአገሪቱ አካባቢም ሆነ በማንኛውም ጊዜ ሰላምን ለማረጋገጥና ጸጥታን ለማስፈን ብቁና ዝግጁ መሆኑን የጠቆመው የግብረ ኃይሉ መግለጫ ወደፊትም ቢሆን የኢትዮጵያን ሉዓላዊነት ለማስከበርና ደህንነቷን ለመጠበቅ በቂ ዝግጅት እንዳለው ነው ያረጋገጠው። ህብረተሰቡም ሰላምና ጸጥታ እንዲጠበቅ ላሳየው አጋርነት አመስግኖ ትብብሩን አጠናክሮ እንዲቀጥልም ግብረ ኃይሉ በመግለጫው ጥሪውንም አቅርቧል። የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ ጣልቃ ባለመግባት የመንግስትን የሰላምና የልማት ጥረት ሊደግፉ እንደሚገባ በጀነቫ የኢትዮጵያ አምባሳደር ዘነበ ከበደ ተናገሩ። በጉዳዩ ላይ ከኢዜአ ጋር ቆይታ ያደረጉት አምባሳደሩ አንዳንድ ሀገራት በኢትዮጵያ ላይ የሚያሳዩት የተዛባ እይታ የሀገሪቱን እውነታ ያላገናዘበና ሉዓላዊነቷንም የሚጻረር ሲሉ ገልጸውታል። የኢትዮጵያን ህልውና ለማዳከምና ብሎም ለማፍረስ የማልፈነቅለው ድንጋይ የለም ብሎ የተነሳው አሸባሪው የህወሓት ቡድን ከውጭ ኃይሎች የተቀበለውን ተልዕኮ ለማሳካት እየጣረ መሆኑንም አንስተዋል። አምባሳደር ዘነበ የቡድኑን ህልውና ለማስቀጠል በግልጽና በስውር ጭምር ድጋፍ የሚያደርጉ የውጭ አካላት መኖራቸውን አስታውሰው በፍጹም ሊሳካላቸው አይችልም ነው ያሉት። በመሆኑም በኢትዮጵያ ጉዳይ ጣልቃ በመግባት የአሸባሪውን አጋዥ የሆኑ የውጭ ኃይሎች ከዚህ በመውጣት የመንግስትን የሰላምና የልማት ጥረት ሊደግፉ እንደሚገባም ጠቁመዋል። የኢትዮጵያ የውጭ ጉዳይ ፖሊሲ ከሁሉም የዓለም ሀገራት ጋር በትብብር የመስራትና ወዳጅነትን ማጠናከርን መሰረት ያደረገ ግልጽ አቋም መሆኑንም አምባሳደር ዘነበ ከበደ ገልጸዋል። በመሆኑም አንዳንዶች አገር ለማፍረስ የተነሳውን አሸባሪ ቡድን ከመደገፍ እሳቤና ተግባራዊ እንቅስቃሴ ተቆጥበው ከመንግስት ጋር በወዳጅነትና መርህን መሰረት ባደረገ መልኩ እገዛና ትብብር እንዲያደርጉ ጠይቀዋል። በተለያዩ ክልሎች ከ3 ሚሊዮን ሄክታር በላይ መሬት በኩታገጠም እርሻ የሰብል ልማት እየተከናወነ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስታወቀ። በሰባት ክልሎች ከ3.7 ሚሊዮን በላይ አርሶ አደሮች በስትራቴጂክ ሰብል ልማቱ ላይ ተሳታፊ መሆናቸውም ነው የተገለጸው። የኢንስቲትዩቱ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለኢዜአ እንደገለጹት የግብርናውን ክፍለ ኢኮኖሚ ለማዘመን በተለይም ደግሞ አነስተኛ ማሳ ያላቸውን አርሶ አደሮችን በማደራጀት በኩታገጠም የማረስ ዘዴ እየተገበረ መሆኑን አንስተዋል። በዚህም 10 ሰብሎች ተመርጠው የአርሶ አደሩን አስተራ
አስተራረስ በማሻሻል ምርታማነትን በመጨመር ገበያ ተኮር የማምረት ሂደት መጀመሩን ተቀሰው የተመረጡ ሰብሎችም ስንዴ፣ በቆሎ፣ ጤፍ፣ የቢራ ገብስ፣ ሰሊጥ እንዲሁም ካትክልትና ፍራፍሬ ደግሞ ቲማቲም፣ ሽንኩርት፣ አቮካዶ፣ ማንጎና ብርቱካን ሲሆኑ በሰባት ክልሎች በመተግበር ላይ መሆኑን ተቆሟል። ከፍጆታ ባለፈ አርሶ አደሮች ምርቶቻቸውን ወደ ገበያ በማቅረብ የበለጠ ተጠቃሚ መሆናቸውንም ተቀሰዋል። ከውጪ የአልሸባብ ከፍተኛ አመራር የሆነው አብዱላሂ ናድር በተወሰደበት የድሮን ጥቃት መገደሉን የሶማሊያ መንግስት ይፋ አደረገ። አብዱላሂ ናድር የአልሸባብ የፋይናንስ ዳይሬክተር እንደነበረና የሹራ ምክር ቤት ኃላፊ እንደሆነም ተገልጿል። የሶማሊያ ማስታወቂያ ሚኒስቴር እንደገለጸው የአልሸባብ መስራች እንደሆነ የሚታመነው አብዱላሂ ያሬ በሶማሊያ ሀራምካ የባህር ዳርቻ አካባቢ በተወሰደበት የተቀናጀ የአየር ጥቃት ነው የተገደለው ብሏል። በአልሸባብ ላይ የተወሰደ ያለው እርምጃ ፕሬዚዳንት ሐሰን ሼህ መሐመድ በአክራሪዎች ላይ ሁሉን አቀፍ እርምጃ እንደሚወስዱ ቃል መግባታቸውን ተከትሎም የተፈጸመ ነው ተብሏል። እንደ ሚኒስቴሩ ገለጻ የአልሸባብ መሪ መገደሉ ለሶማሊያ ሰላምና ደህንነት መጠበቅ እንዲሁም ለቡድኑ መዳከም ከፍተኛ አስተዋጽኦ ይኖረዋል መባሉን ነው አልጀዚራ በዘገባው ያሰፈረው። ከእኛ ጋር አሁኑ በእውነቱ ከሆነ አሁን በጣም ተናድጃለሁ። ምክንያቱም ልጅ ይዣለሁ፣ ዕቃ ይዣለሁ፣ ባቡር የለም። ሰው ሊጓዝ በሚመጣበት ሰዓት እንደዚህ አይነት አክሲደንት ወይ የሆነ ነገር ደርሷል ማለት ይሄ ተገቢ አይመስለኝም። 533 የጸጥታና የደህንነት ችግሮች ደርሷል በባቡር ላይ። እንደዚህ አይነት ችግሮችን ተቋቁሞ ነው የባቡር አገልግሎት እየተሰጠ ያለ። ሀገሪቱ ከገበያ አንጻር ላጣችሁ ወይም ደግሞ ለከሰረችሁ ኪሳራ ማን ተጠየቀ? ለዚህ ነው ከሆነ የለውጥ ሂደት ብለን ፈጣን የሆነ የለውጥ ሂደት ብሌሚንግ ላይ ብቻ ሳይሆን መልካሙን ነገር ወስደን ከመጥፎ ደግሞ ተምረን ልንጓዝ የሚያስፈልገው። ሳይፈርምስ እናንተ በመልኩ ነው ስራችሁን እያከናወናችሁ ያላችሁት እስከዛሬ ድረስ? የትራንስፖርት ካምፓኒው ካለው የመመለስ አቅም በላይ የሆኑ ጥያቄዎች ናቸው እነዚህ አይነት ጥያቄዎች። አሁን በዝርዝር ወደ ምናያቸው ጉዳዮች ነው የምናልፈው። የ2014 ዓ ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ለመስጠት የቅድመ ዝግጅት ስራዎች መጠናቃቸውን ትምህርት ሚኒስቴር አስታውቋል። ለፈተናው ከ970,000 በላይ ተፈታኞች መመዝገባቸውም ታውቋል። መታሰቢያ ደረጀ ዝርዝሩን ተከታትለዋለች። ባለፉት 6 ዓመታት በኢትዮጵያ 12ኛ ክፍል መልቀቂያ ብሔራዊ ፈተና ተሰርቆ መውጣቱና የተዛቡ መረጃዎች በማህበራዊ ድረገጾች መሰራጨት በትምህርት ስርዓቱ ላይ ጫናን ፈጥረው ቆይተዋል። ይህንን ችግር ለመቅረፍ የ2014 ዓ ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመንግስት ዩኒቨርሲቲዎች የሚሰጥ ይሆናል። ለዚህ ደግሞ በቂ ዝግጅትና ጥንቃቄዎች መደረጋቸውን የትምህርት ሚኒስቴር አስታውቋል። አንደኛ ንክኪውን ሲግኒፊካንት ሊቀንሰነዋል። ሁለተኛ ይሄ ከዚህ በፊት የነበረው ይሄ ሀገራችን ውስጥ ያለ የተወሰነ በሽታ የኔ አካባቢ ሰው የኔ ዘመድ የኔ እንትን የሚለውን ነገር ኮምፕሊትሊ እንትን ለማድረግ ሞክረናል። ማንኛውም የአንድ አካባቢ ተወላጅ እዛ አካባቢ ያሉ ተማሪዎችን አይፈትንም። ማንኛውም የአንድ ዩኒቨርሲቲ አስተማሪ ራሱ ያስተማረበት የሚያስተምርበት ዩኒቨርሲቲ ውስጥ አያስተምር። ሌላው ግን በጣም በጣም ኢምፖርታንት ሜዥር ከዚህ ከሴኩሪቲ አንጻር የሆነው ተማሪዎቹ አንዴ ካምፓስ ውስጥ ከገቡ በኋላ ከሌላ የውጭ ማህበረሰብ ጋር ምንም ግንኙነት የላቸው። ምንም ስልክ የሚባል ወር የኮሚኒኬሽን ነገር ምንም ይዘው ስለማይገቡ ቢወጣ እንኳን እንደ አውጥቶ አንድ ያበደ ይሄንን በማድረግ ኢትዮጵያን የጎዳ ወይም መንግስትን የጎዳ የሚመስለው እብድ ቢኖር በሱ እንኳን ሊጠቀም የማይችልበት ሁኔታ ነው የተፈጠረው። ገብተዋል፣ ለአራት ቀን እናበላችኋለን፣ እናጠጣችኋለን፣ እንንከባከባችኋለን፣ ግን ከሌላው ዓለም ጋር ግንኙነት የላቸው። የፈተና አሰጣጡ ሰላማዊና ስኬታማ ሆኖ እንዲጠናቀቅ ከክልልና ከፌዴራል የጸጥታ አካላት እንዲሁም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በዚህ ሂደት በተለይም ተፈታኞች ከተፈቀደላቸው ውጪ ምንም አይነት መገልገያዎችን ይዘው እንዳይገኙም በዚሁ አጋጣሚ አሳስበዋል። ከሚነሱበት ቦታ ከመጀመሪያው በራሳቸው በሚያውቋቸው አካባቢዎች የተከለከሉ ነገሮችን ይዘው እንዳይሄዱ ያንን ፍተሻ የሚያደርጉት የአካባቢው የጸጥታ ኃይሎች ናቸው። ሙሉ በሙሉ የክልል የጸጥታ ኃይሎች ኃላፊነት
ይወስዳሉ። የክልል የጸጥታ ኃላፊዎች ግን ስራ የሚያልቀው የሚሄዱበት ዩኒቨርሲቲ በርጋ እስከሚደርስ ድረስ ያለው ነው። ከዛ በኋላ የፌዴራል ፖሊስ ነው የዩኒቨርሲቲዎችን ሰላምና የዩኒቨርሲቲዎችን ጥበቃ ኢንክሉዲንግ ዩኒቨርሲቲ ውስጥ የሚደረገውን ፍተሻ የሚያደርገው። ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም እናወራው? ፈተና አይፈተንም። ሶ በተቻለ መጠን ምንጊዜም ለእነኚህ ለልጆቻችን ደህንነትና ሰላም ከምንም ነገር በላይ ቅድሚያ እንደ መስጠታችን በጣም በከፍተኛ ደረጃ ስንዘጋጅበት የቆየን ነው። ምንም ችግር ይኖራል ብለን አናምን። በሀገሪቱ የተከሰቱ ግጭቶችን ተከትሎ ፈተናውን መውሰድ የማይችሉና ከሀገር ውጭ ያሉ የኮሚኒቲ ትምህርት ቤት ተማሪዎች በቁጥር 56,000 ሲሆኑ በቀጣይ ሁለተኛ ዙር ፈተና እንደሚዘጋጅላቸውም ተገልጿል። በልዩ ሁኔታ ፈተና የሚወስዱ እንትኖች አሉ። ውጭ ሀገር የሚገኙ የኮሚኒቲ ትምህርት ቤቶች፣ በእስር ላይ የሚገኙ ፈተና የሚወስዱ ተማሪዎች፣ እነኚህን ሁለተኛ እነኚህን ተማሪዎችና ድንገትም እንዲህ በጸጥታ በሚነሳ ምክንያት መውሰድ የማይችሉ ተማሪዎች ካሉ በሚል ሁለተኛ ፈተና የተዘጋጃለ። ያ ፈተና ከአንድ ወር ባልበለጠ ጊዜ ውስጥ ተመልሶ ይሰጣል። የ2014 ዓ ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ከ970,000 በላይ ተማሪዎች ይወስዳሉ። የመንግስት ዩኒቨርሲቲዎች ይህንን ቁጥር የማስተናገድ አቅም ደግሞ ውስን በመሆኑ ማህበራዊና የተፈጥሮ ሳይንስ ተማሪዎች ለሁለት ተከፍለው ከፊታችን ሰኞ መስከረም 30 ጀምሮ ፈተናው የሚሰጥ ይሆናል። ይህንኑ የትምህርት ሚኒስቴርን የ12ኛ ክፍል ፈተናን በተመለከተ የተሰጠውን መግለጫ የተከታተለችው ባልደረባችን መታሰቢያ ደረጀ ተጨማሪ መረጃ ልትሰጠን ስቱዲዮ ትገኛለች። መታሰቢያ፣ እንደምናመሸሽ። እንደምናመሽተናል ተመስገን። ይመስገን። እንግዲህ የተለያዩ ነጥቦች ተነስተዋል በዜናሽ የተወሰኑ ያካተትሽው እና ከዚህ አንጻር በተለይ የተፈጥሮ ሳይንስ ተፈታኞችና የሶሻል ሳይንስ ተፈታኞች በተለያየ ጊዜ ነው የሚፈተኑት። በእርግጥም የጋራ ፈተና ይኖራቸዋል፣ የትምህርት አይነት የሚያገናኛቸው ማለት ነው። ከዚህ አንጻር መቼ ነው የሚገቡት ወደ መፈተኛ ጣቢያቸው የሚለውን ነጥብ እናንሳ። መልካም። እንግዲህ ባለፉት ጥቂት ዓመታት ወዲህ በተለይ 12ኛ ክፍል ብሔራዊ መልቀቂያ ፈተና ተሰረቀ የሚሉ ዜናዎችን በተደጋጋሚ እንሰማ ነበረ። ከዛ ባለፈ ደግሞ የተማሪዎችን ስነ ልቦና ጫና ውስጥ ሊከቱ የሚችሉ የተለያዩ የተዛቡ መረጃዎች በማህበራዊ ድረገጾች ላይ ይሰራጩ ነበረ። እነዚያን ታሳቢ በማድረግ ችግሮቹን ለማቃለል ሲባል በዚህ በ2014 ዓ.ም የ12ኛ ክፍል ፈተናን የሚወስዱ ተማሪዎች በተለያዩ የመንግስት ዩኒቨርሲቲዎች ውስጥ ፈተናውን እንዲወስዱ መደረጋቸው ይታወሳል። በአጠቃላይ በዚህ ዓመት ከ970,000 በላይ ተማሪዎች ናቸው እንግዲህ 12ኛ ክፍል መልቀቂያ ፈተናን የሚወስዱት እና ቁጥሩ በጣም ብዙ ነው። ከዚህ በፊት ከነበረው ባለፈው ዓመት ከ600,000 በላይ ነበር፣ በአሁኑ ወደ ከ900,000 በላይ ከፍ ብሏል። እና የመንግስት ዩኒቨርሲቲዎች በአሁኑ ሰዓት ይህንን ቁጥር በአጠቃላይ ለመፈተን የሚያስችል አቅም የላቸውም። ስለዚህ ምንድን ነው በትምህርት ሚኒስቴር በኩል የተደረገው? ለሁለት እንዲከፈል ተደርጓል። የማህበራዊ ሳይንስ እና የተፈጥሮ ሳይንስ በሚል ነው የተከፈለው። እንግዲህ ከመስከረም 26 እስከ 28 ድረስ የሶሻል ሳይንስ ወይም ደግሞ የማህበራዊ ሳይንስ ተማሪዎች ወደ እየተመደቡባቸው ዩኒቨርሲቲዎች ውስጥ የሚገቡ ነው የሚሆነው። ከዛ በኋላ ከመስከረም 30 እስከ ጥቅምት 2 ድረስ ደግሞ ፈተናቸውን የሚወስዱ ይሆናል። ልክ ከጥቅምት 3 ጀምሮ ከዩኒቨርሲቲዎቹ ወደ መጡባቸው አካባቢዎች እንዲመለሱ ነው የሚደረገው። ከጥቅምት 5 እስከ 6 ባለው ደግሞ የተፈጥሮ ሳይንስ ተማሪዎች ወደ የተመደቡባቸው ዩኒቨርሲቲዎች የሚገቡ ነው የሚሆነው። ከጥቅምት 8 እስከ 11 ድረስ ደግሞ ፈተናዎቹ የሚሰጥ ነው የሚሆነው። እንግዲህ በዚህ መሀል ላይ ኩረጃን ለማስቀረት እንዲሁም ደግሞ የፈተናዎችን ስርቆትም ለመከላከል በሁለቱ መካከል ምንም አይነት ግንኙነት አይፈጠርም። የመጀመሪያው ዙር ተፈታኞች ሙሉ በሙሉ ፈተናቸውን ጨርሰው ወደ የመጡበት አካባቢ ከሄዱ ከቀናት በኋላ ነው ሁለተኛው ዙር ተፈታኞች ደግሞ የሚገቡት። አንድ አይነት ትምህርቶች አሉ ሁለቱም የሚወስዷቸው ማለት ነው። እነዛ ላይም በትክክል ጥንቃቄዎች ስለመደረጋቸው ነው ቀን ላይ በተሰጠው መግለጫ ሲነገር የነበረው። የተለያዩ ፈተናዎች ተዘጋጅተዋል እና የመኮራረጁ ነገር አያሳስብም የሚል ሀሳብ ነበር ሲነሳ የነበረው። የመኮራረጁን ነገር ስታነሽ እንግዲህ አንዱ ቴክኖሎጂ የመጠቀም ጉዳይ ነው። ይሄ ደግሞ ተንቀሳቃሽ ስልኮች እንዳይዙ ነው የሚደረገው። ከወላጆቻቸው ብዙ ኪሎ ሜትር ርቀው ነው ፈተናውን በየዩኒቨርሲቲዎቹ በተመደቡበት የሚወስዱት እና ከዚህ አንጻር ከወላጆች ጋር ሊገናኙ አይችሉም እና ስነ ልቦና ላይ የሚፈጥር ችግር አይኖርም? ይህን ጉዳይ በተመለከተ የተሰጠ መግለጫ አለ? እውነት ነው። እንግዲህ ኩረጃን ለመከላከል የትኛውም ተፈታኝ ተማሪ ተንቀሳቃሽ ስልኩን ይዞ ወደሚፈተንበት ጣቢያ መግባት አይችልም። ያ ብቻ አይደለም፣ በነገራችን ላይ ፈታኞችም በሚፈትኑበት ክፍል ውስጥ እዛ አካባቢ ላይ ሲገኙ ስልክ አይይዙም። ነገር ግን ምንድን ነው እየተደረገ ያለው? በየዩኒቨርሲቲዎቹ አንዳንድ ተወካይ አለ። በዛ ተወካይ በኩል ወላጆች ልጆቻቸው ምን ላይ እንዳሉ ለማወቅ የሚችሉበት አጋጣሚ ይኖራል። ከዛ ባለፈ ደግሞ እንደ ካምፕ ነው ያው ተማሪዎች ከተመደቡበት ግቢ
በምንም አይነት ሁኔታ ወደ ውጭ መውጣት አይችሉም፣ ከምንም ጋር መገናኘት አይችሉም። ባሉበት ግቢ ግን ከኩዮቻቸው ጋር ማጥናት ይችላሉ፣ የሚፈተኗቸውን ትምህርቶች ማለት ነው። ስለዚህ የሰላም ጉዳይ ምንም አይነት ስጋት እንዳያሳድር ሲባል በቂ የሚባል ዝግጅት ተደርጓል። ከፌዴራል እንዲሁም ደግሞ ከክልል የጸጥታ ኃይሎች ጋር በመቀናጀት እንግዲህ አስቀድሞ ተማሪዎች ከመሄዳቸው በፊት የዶርም ክትትል እንዲሁም ደግሞ ዶርሞች ያሉባት ሁኔታ ምን ይመስላል የሚለውን ነገር የማደሪያ ክፍሎቻቸውን ማለት ነው የሰላምና ጸጥታ ጉዳይን ታሳቢ ባደረገ መልኩ አስቀድሞ ፍተሻዎች ተደርገዋል። ከዛ ባለፈ ወደ ዩኒቨርሲቲ የሚመጡ ተማሪዎችም በቂ ክትትልና ፍተሻ ይደረግባቸዋል። ተንቀሳቃሽ ስልኮችን ጨምሮ ሌሎችም የሚከለከሉ ቁሶች አሉ፣ በቀጣይ ይፋ የሚደረጉ እነዛን ይዘው መገኘት አይችሉም። በስህተት እንኳን አንድ ተማሪ ተንቀሳቃሽ ስልክ ይዞ ገባ ማለት በቀጥታ ስልኩን ሳይሆን የሚቀማው ፕሮፌሰር ብርሃኑ ነጋም ቀደም ሲል ሲገልጹ እንደነበረው በቀጥታ ከፈተናው እንዲወገድ ከዛ ግቢ እንዲርቅ ነው የሚደረገውና አስፈላጊው ቅድመ ዝግጅት ተደርጓል ማለት ነው። አመሰግናለሁ መታሰቢያ። ከዚሁ ጉዳይ ሳንወጣ ተጨማሪ ማብራሪያ እንዲሰጡን የትምህርት ሚኒስቴር የሕዝብ ግንኙነት ኃላፊ አመለወርቅ ሕዝቅኤልን በቀጥታ መስመራችን ላይ አግኝተናቸዋል። አመሰግናለሁኝ። እንግዲህ እንደሚታወቀው በቅርቡ ለሚጀመረው መስከረም 30 የሀገር አቀፍ ስድስተኛ ክፍል ፈተና የሚካሄደው በየዩኒቨርሲቲዎች ነውና ለተማሪዎቹ የትራንስፖርት በዩኒቨርሲቲ በቆዩባቸው ቀናት ደግሞ ከሎጂስቲክስ እና ሌሎች አቅርቦት አንጻር ምን ያህል ተዘጋጅታችኋል የሚለውን ነጥብ ላይ አትኩሩልኝ። እሺ፣ አመሰግናለሁ። ያው አገር አቀፍ ፈተና ከሁለተኛ ደረጃ ትምህርት ቤቶች ወጥቶ በዩኒቨርሲቲዎች የመሰጠቱ ልምድ የመጀመሪያ እንደመሆኑ ከተወሰነበት ጊዜ ጀምሮ የተለያዩ ዝግጅቶች ሲደረጉ ቆይተዋል። በተቻለ መጠን ተማሪዎች ለፈተና በሚያደርጉት እንቅስቃሴ ከትራንስፖርት ጀምሮ ወደሚፈተኑባቸው ዩኒቨርሲቲዎች ገብተው ፈተናቸውን ጨርሰው እስኪወጡ ባለው ጊዜ ምንም አይነት ችግር እንዳይገጥማቸው ትምህርት ሚኒስቴርና የትምህርት ምዘናና ፈተናዎች አገልግሎት ከክልል ትምህርት ቢሮዎች፣ ጽህፈት ቤቶች ጀምሮ በሂደቱ ድርሻ ካላቸው የተለያዩ አደረጃጀቶች ጋር በጋራ እየሰራ ቆይቷል። ከነዚህ መካከል የትራንስፖርት እና ሎጂስቲክ አንዱ ነው። ከዩኒቨርሲቲዎች ጋር በተያያዘም ተማሪዎች በሚቆዩባቸው ጊዜያት የምግብ፣ የመኝታ፣ የመፈተኛ ያሉ ዝግጅቶችን ቅድመ ዝግጅቶች ተካሂደዋል። ምንም አይነት ችግር እንዳይገጥማቸው ከዩኒቨርሲቲዎች ጋርም የተሰራበት ሁኔታ አለ። ከትራንስፖርት ጋር ተያይዞ ከመስከረም 26 እስከ 28 ከጥቅምት 2 እስከ 7 እና ከጥቅምት 12 እስከ 15 ባሉት ጊዜያት የትራንስፖርት አገልግሎት የሚሰጡ ተቋማት፣ ማህበራትና ባለሀብቶች ከሚመለከታቸው ጋር ተቀናጅተው ያው ይሄ የትውልድን የማሻገር ስራ ነው። የፈተና ስርዓቱን የመቀየር ተማሪዎች በራሳቸው ችሎታ ብቻ እንዲተማመኑ ለማድረግ የሚሰራ ስራ ነው እና ይህንን ተረድተው ለትውልድ ባላቸው መቆርቆርና በኃላፊነት የበኩላቸውን የላቀ አስተዋጽኦ እንዲያበረክቱ ከስምምነት ተደርሷል። ችግር ይገጥማል ብለን አናስብም እና በጥሩ ሁኔታ ላይ ነው ያለው ዝግጅቱ። ቅድመ ዝግጅቶች ተካሂደዋል። በአጠቃላይ ዝግጅቱን በተመለከተ ቀረ የሚባሉ ነጥቦች ካሉ እሱን የሚያክሉን፣ በተለይ ደግሞ ተማሪዎቹን በተመለከተ ምን ማድረግ አለባቸው የሚለውንም በአጭሩ ያንሱና እንሰናበታለን። እንግዲህ ተማሪዎች ቅድም በጋዜጣዊ መግለጫችንም እንደገለጽ ነው፣ ከዛም ባሻገር በዜናም ከበር እንዳደረጋችሁት ይዘው መምጣት ያለባቸውና የሌለባቸው መብትና ግዴታዎቻቸውን ለማሳወቅ ጥረት አድርገናል። በትምህርት ምዘናና ፈተናዎች አገልግሎት ኦፊሻል ገጾችም በትምህርት ሚኒስቴርም ማህበራዊ ድረ ገጾች በተመሳሳይ እነዚህን መረጃዎች እየሰጠናቸው ነው የሚገኙት። መብት አላቸው። ከመብት ጎን ለጎን ደግሞ ይዘው መሄድ የሌለባቸው ማቴሪያል አለ። ከእነዚህ መካከል ለምሳሌ ስልክ ይዞ መሄድ የለባቸውም። ስልክ ይዞ መገኘት ከፈተናው እንዳይገቡ ከፈተናው አውቶማቲካሊ ከፈተና ውጭ እንዲሆኑ የሚያደርግ ነገር ነው። በተመሳሳይ የተከለከሉ የሚባሉ ነገሮች አሉ። እነዛን በተቻለ መጠን እንዳያደርጉ ነው። በዚህ ሂደት ግን ከወላጆች ጭምር የምንጠብቀው ነገር አለ። መንግስት የፈተናን ደህንነት ለማስጠበቅ የወሰደውን እርምጃ በበጎ መልኩ ማየት ይገባል። በዚህም መሰረት ልጆቻቸውን ወደ መፈተኛ ቦታዎች ከመላክ ጀምሮ ተማሪዎቹ ልጆቹ ከቤት ሲወጡ እንደዚህ የተከለከሉ እንደ ስልክ የመሳሰሉ ማቴሪያሎችን እንዳይዙ የመጀመሪያዎቹ ለዚህ ተባባሪ የሚሆኑት ወላጆች ናቸው እና ይህንን ማድረግ ይጠበቅባቸዋል። በየደረጃው የክልል ጸጥታ አካላት፣ የፌዴራል ጸጥታና የደህንነት አካላት፣ የወረዳ ትምህርት ጽሕፈት ቤትና ትምህርት ቤት አመራሮች፣ ወላጆች፣ ተማሪዎችን በራሱ የምንጠብቃቸው ነገሮች አሉ። ከነሱ በጋራ ውጤታማ ለማድረግ ማለት ነው። እነዚህን ነገሮች እንዲያደርጉ እንጠብቃለን።
እንግዲህ ኦሬዲ የቅድመ ዝግጅት ስራችን ተጠናቋል። ለመፈተኛ አሁን ባለንበት ሁኔታ ሂደቶችን ጠብቆ የፈታኞችን የመለየት የመፈተኛ ቦታዎችን የተለያዩ ተግባራትን ጨርሰናልና ከዚህ በኋላ የሚኖረው ወደ ፈተና መንገባበት ጊዜ እንደመሆኑ ተማሪዎች ተረጋግተው በስነ ልቦናም ተረጋግተው ይሄ ተማሪዎች በተረጋጋ ሁኔታ ነጋቸውን አስበው በራሳቸው ጥረት አሸንፈው የሚወጡበት ፈተና እንደመሆኑ በስነ ልቦናም ዝግጅት አድርገው የሚጠብቁበት ይሆናል። ያለው ነገር ይሄ ነው። መልካም። የትምህርት ሚኒስቴር የዝግጅት ኃላፊ አመለወርቅ ዝቀል ለጊዜው ብላሳቦ ማመሰግናለሁ። ደህና ያምሹ። ከሰባ ዓመት በላይ እድሜ ያስቆጠረ የተባበሩት መንግስታት ድርጅት አፍሪካውያን የሚደመጡበትና ትክክለኛ ውክልና የሚያገኙበት ተቋም እንዳልሆነ ነው የሚነገረው። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎችም የመንግስታቱ ድርጅት ያደረጃጀት ለውጥ እንዲደረግበት ደጋግመው ጠይቀዋል። በአሁኑ ወቅት አፍሪካ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው 2 ቋሚ ወንበሮች እንደዚሁም ደግሞ 5 የተለዋጭ አባላት መቀመጫዎች እንዲኖራት ጥያቄ አቅርባለች። ይህን ጉዳይ የተከታተለው ንብረት የተሆነ ነው። The United States, the United Kingdom, Russia, China, and France, who each have the power of veto. የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህዝቦች ዕጣ ፈንታ ከአህጉሩ ውጭ በሆኑ 5 ሀገሮች ፍላጎት እንዲወሰን በመፍቀዱ አህጉሪቷ ከችግሮች እንዳትላቀቅ አድርጓል በሚል ትችት ይቀርብበታል። አፍሪካውያን መሪዎችም የጸጥታው ምክር ቤት የብዙሃንን ጥቅም ማስከበር የሚችል አደረጃጀት የለውም በሚል አህጉሪቷ ቋሚ መቀመጫ እንዲሰጣት ጥያቄዎችን ደጋግመው አቅርበዋል። የቀድሞው የዚምባብዌ ፕሬዝዳንት ሮበርት ሙጋቤ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ደጋግመው ከጠየቁ መሪዎች አንዱ ሲሆኑ እንደ አውሮፓውያን አቆጣጠር 2016 አዲስ አበባ በተካሄደው የአፍሪካ ህብረት ጉባኤ ላይ ይህን ብለው ነበር። We come to the United Nations is ceremonial every year September we are there. በየአመቱ መስከረም ወር ላይ የተባበሩት መንግስታት ድርጅት ጠቅላላ ስብሰባ ሲደረግ ሁሉም የአፍሪካ መሪዎች እንሳተፋለን። ይሁንና በድርጅቱ ስብሰባዎች ላይ ስንገኝ ያለን ተወካይነት ለይስሙላ ነው። ንግግር አድርገው ከመመለስ የዘለለ አይደለም። ይህም ብቻ አይደለም፣ በስብሰባው ለመገኘት በርካታ ወጪዎችን እናወጣለን። የጸጥታው ምክር ቤት ቋሚ አባል ሀገራት እኛ ያለን ስልጣን ፈጽሞ ይላችሁም ይሉናል። በዚህ አይነት መልኩ ብዙ አመታት አልፏል። ይህ አሰራር ሊለወጥ ይገባል። የጸጥታው ምክር ቤት ማሻሻያ ይደረግበት። አሁን ይደረግበት። አፍሪካ ተወካይ ኑራት። ሪፎርም ዘ ሴኩሪቲ ካውንስል። የተባበሩት መንግስታት ድርጅት የአፍሪካን ጥቅም በሚያስጠብቅ መልኩ በአዲስ አደረጃጀት መዋቀር ይኖርበታል። የአፍሪካውያን ከሰባ ዓመት በላይ ጊዜን የፈጀ ጥያቄ ነው። ጠቅላይ ሚኒስትር አብይ አህመድም አፍሪካ በጸጥታው ምክር ቤት እንዲሁም በዓለም አቀፉ የመገናኛ ብዙሃን ውክልና ባለማግኘቷ ስሟ በአሉታዊ እንዲጠራ ሆኗል። ይህን ለማስተካከል ጊዜው አሁን ነው ይላሉ። አፍሪካ must also be represented on important international bodies. አፍሪካ ባለም አቀፍ ተቋማት ውክልና ሊኖራት ይገባል። ከሰባ ዓመታት በላይ ባስቆጠረው አንጋፋው የተባበሩት መንግስታት ድርጅት አፍሪካ እንደ አዲስ አጋር እየተቆጠረች ለዓለም አቀፉ ስርዓት የድርሻዋን እንድትወጣ እየተደረገ ነው። ይህን ሁኔታ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ ቋሚ ውክልና ተነፍጓት እናያለን። የተባበሩት መንግስታት ድርጅት አደረጃጀት ላይ እኩል ወካይ በሆነ መልኩ ለውጦችን ለማድረግ ጊዜው አሁን ነው። አፍሪካ በጸጥታው ምክር ቤት ከሁለት ያላነሱ ቋሚ መቀመጫዎችና 5 የተለዋጭ አባላት ቦታዎች እንደሚያስፈልጓት ምክንያታዊ ጥያቄ አቅርባለች። የማላዊ ፕሬዝዳንት ላዛሩስ ቸኩዌራ አፍሪካ ከይስሙላ ተሳትፎ ካልወጣች በየአመቱ መሪዎቿ በመንግስታቱ ድርጅት ስብሰባ ላይ መሳተፋቸው ጥቅም የለውም ብለዋል። በድርጅቱ ጠቅላላ ጉባኤ ላይ ባስተላለፉት መልእክት We do not wish to gather here next year with no progress made. በጸጥታው ምክር ቤት ለውጥ እንዲደረግ የምናቀርባቸው ጥያቄዎች ካልተመለሱ አፍሪካውያን መሪዎች በቀጣዩ ዓመት የተባበሩት መንግስታት ድርጅት ጉባኤ ላይ የመገኘት ፍላጎት የለንም። በጸጥታው ምክር ቤት 2 ቋሚ መቀመጫና 5 ተለዋጭ መቀመጫዎች እንዲኖሩ እንፈልጋለን። አፍሪካውያን በቋሚነት የምንወከልበትና የምንደመጥበት የተባበሩት መንግስታት ድርጅት ነው የምንፈልገው። on its way to the United Nations Security Council to be የጸጥታው ምክር ቤት የዓለም ቁመናን ከግምት ያስገባ መዋቅራዊ ለውጥ እንደሚያስፈልገው በርካቶች ይስማማሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ዓለም አቀፍ ተቋማት ላይ ማሻሻያዎች ሊደረጉ እንደሚገባቸው ይጠቅሳሉ። We need to reform our global institutions to reflect ዓለም አቀፍ ተቋሞቻችን ወቅቱን በሚመጥን መልኩ ለውጥ እንዲደረግባቸው እንፈልጋለን።
ተቋማቱ እኩል ውክልና ኖሯቸው አፋጣኝ ምላሽ የሚሰጡ ሊሆኑ ይገባል። ይህ የጋራ ትብብር፣ የጋራ ብልጽግናና የጋራ ደህንነትን የሚያረጋግጡ ዓለም አቀፍ ተቋሞቻችን ግብ ሊሆንም ይገባል። ከ1.3 ቢሊዮን በላይ ህዝብ ያላት አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ለማግኘቷ አድሏዊነቱን በግልጽ የሚያሳይ ነው በሚል በርካቶች እየጠየቁ ሲሆን፣ የአሜሪካው ፕሬዝዳንት ጆ ባይደንም የሀገሪቱ ጥያቄ እንዲመለስ አሜሪካ ድጋፍ ትሰጣለች ብለዋል። Members of the UN Security Council, including the United States, አሜሪካን ጨምሮ የጸጥታው ምክር ቤት አባል ሀገራት ለተቋሙ ቻርተር ተገዢ ሊሆኑ ይገባል። ምክር ቤቱም ታማኝ ሊሆን ይገባዋል። አሜሪካ የጸጥታው ምክር ቤት ቋሚ አባል ሀገራትና ተለዋጭ አባላት ቁጥር እንዲጨምርም ድጋፍ ታደርጋለች። አፍሪካ፣ ላቲን አሜሪካና የካሪቢያን ሀገራት በጸጥታው ምክር ቤት ቋሚ መቀመጫ ሊኖራቸውም ይገባል። ኢትዮጵያ የተባበሩት መንግስታት ድርጅት መስራች አባል ሀገር ስትሆን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ይኖራት የሚለው ጥያቄ ምላሽ ሲያገኝ አዲስና ፍትሃዊ ዓለም ይፈጠራል ብላ ታምናለች። የኢሬቻ በዓል ለቱሪዝሙ ዘርፍ መነቃቃት እየፈጠረ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። በዓሉ የአልባሳት ኢንዱስትሪውን በማስተዋወቅና እንደዚሁም ደግሞ የውጭ ጎብኚዎችን በመሳብ ረገድም ከፍተኛ ሚና እንዳለው ነው የቢሮ ኃላፊ ሁሴን ፈይሶ የተናገሩት። አሁን በኦሮሚያ ውስጥ ወደ 58 ትላልቅ ቦታዎች ይከበራል። ወደ 1000 የሚሆኑ መልካዎች ላይም ይከበራል። ይህ ትልቅ አስተዋጽኦ አለው። አንደኛ የራሳችንና የሀገራችንና የኦሮሞ ባህል ሊመሳደግ ትልቅ አስተዋጽኦ አለው ማለት ነው። ሁለተኛ በቱሪዝም ኢኮኖሚ ውስጥ ከፍተኛ ያላሳወቅናቸው ግን ወደፊት ማስተዋወቅ የሚገባቸው አልባሳቶች በስፋት በገበያ ላይ ይወጣሉ። የአልባሳት ኢንዱስትሪ በዓለም ውስጥ ትልቁ አንዱ እሱ ነው። የቢሮ ኃላፊው የኢሬቻ በዓል በሰላም እንዲጠናቀቅ አስተዋጽኦ ላበረከቱት ሁሉ ምስጋናቸውን አቅርበዋል። ላለፈው ሁለት ቀናት የሆራር አርሰዴ የበዓል ዝግጅትና የሆራ ፍንፍኔ ላይ በተደረገው ፍጹም በሆነ ሰላማዊ ሁኔታ ኩሽታ ሳይፈጠር ልዩነት ሳይፈጠር በኦሮሞ ባህል እሬቻ ማለት ሰላም፣ እሬቻ ማለት እርቅ፣ እሬቻ ማለት ወንድማማችነትን የሚያጠናክር፣ እሬቻ ማለት የብልጽግና የእድገት እና የቱሪዝም ምንጭ መሆኑን ተገንዝቦ የኢትዮጵያ ሕዝብና የኦሮሞ ሕዝብ በጋራ እሬቻ በዓል እንኳን በሰላም ተጠናቀቀ። የቲቪ ዜና 57 ነው የምትከታተሉት። የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን ጠብቀው ይቀርባሉ። ከኔ ጋር ሁለት ሰዓት እንገናኛለን።